አሸባሪ ህዋትና ሽነት ጥምረት ፈጥረው በንጹሐን ዜጎች ህይወት ላይ የግፍ ጭፍጨፋ በማካሄድ ላይ ናቸው በተለይም መንግሥት ለሀገር አንድነትና ለዜጎች ሰላም ቀድሚያ በመስጠት የኢትዮጵያን ሀያልነት በሁሉ አቀፍ ዘርፎች ቀዳሚ ለማድረግ እየተንቀሳቀሰ ባለበት በዚህን ጊዜም ትነግ የአሸባሪው ቡድን የሀገራችንን ገጽታ ለማጠልሸትና ለማከፋፈል ያልፈነቀለው ድንጋይ እንደሌለ ይታወቃል ይህ እኩይ ድርጊት አድማሱ ሰፍቶ በሀገር መከላከያ ሰራዊ ሰሜን እዝ ላይ ጥቃት ከፈጸመ ወዲህ በአማራና በአፋል ክልሎች በሚገኙ ንጹሐን ዜጎች ላይ የፈጸመው ዘግናኝ ጭፍጨፋ የሚረስ አይደለም ህወት ሀገርን የማፍረስ አጀንዳን በማምከን ህልውናን ለማስከበር የሚደረገውን ተግባር የድራሽ ወረዳ ነዋሪዎችን ባሳዩት ደማቅ ሰልፍ ድጋፋቸውን ገልጸዋል ነዋሪዎቹ የሀገራችንን ዳር ድንበር ለማስከበር እየተፋለመ ለሚገኘው መከላከያ ሰራዊ የተለያዩ ቁሳቁሶችን ከመለገስ ባለፈ 13 ዩኒት ደም መለገሳቸውንም የወረዳው ዋና አስተዳዳሪ አቶ አመኑ ቦጋል ገልጸዋል ወራዳችንና የከተማችን የመንግስት ሰራተኞች ከ38 እስከ 100 ደሞዛቸውን የከተማው ነዋሪዎችና አርሶ አደሮች እንዲሁም የነጋደው ማህበረሰብ አሸባሪውና የተላላኪውን ቡድን ለመደምሰስ ከ8 ሚሊዮን ብር በላይ ለሚደረገው የሁሉና ዘመቻ በጥረ ገንዘብ አበርክተዋል የወረዳው ነዋሪዎች በአሸባሪው ድርጅት ላይ እየተወሰደ ያለውን እርምጃ በአጠረ ጊዜ ውስጥ ተጠናቆ ወደ ቀድሞ ሰላምና ልማት ፊታቸውን ለማዞር ፍላጎታቸው መሆኑንም አስረድተዋል ህዝባችን የአካባቢያችን ሰላምና ደህንነት መጠበቅና የልማት ስራ ከወትሮ ይልቅ በማስቀጠል ራስን ከመጥቀም ባለፈ በጦርነት ግንባር አካባቢ ላይ ለሚኖሩ ኢትዮጵያውያን ወገኖቻችን የሚተርፍ ምርት ለማምረት ሳይዘናጋ እየሰራ ይገኛል ለረጅም ዘመናት ለውጭ ወራሪ ኃይል ሳትንበረከክ ለዓላዊነቷን አስከብራ የቆየች ሀገር አሁን ላይ ተላላኪ መንግስት እንዲኖር የሚሰሩ የውጭ መንግስታት እጃቸው እንዲሰበስቡ ነዋሪዎች ጠይቀዋል እኛ ኢትዮጵያውያን እንደ ህዝብ ክብራችንን በቁስ ነጻነታችንን በከርስ የምንለውጥ ተራ ሰዎች አይደለንም አሸባሪ ህዋትና ሸኔ ባለፉት ጊዜያት በሃይማኖት ተቋማትና ቁሳቁሶች ላይ ጉዳት በማድረስ ክቡር የሆነውን የሰውን ልጅ ህይወት በመቅጠፍ እያሳዩ ያለውን ጭካኔ የወረዳው ሃይማኖት አባቶችም አውግዘዋል በእግዚአብሔር አርያና ምሳል የተፈጠረው ለባዊት ነፍስና አስተዋይ አእምሮ የተሰጠው የሰው ልጅ ማስተዋል ፍቅር ርኅራሄ ትዕግስትና ጥበብ ኖሮት እግዚአብሔር እንዳዘዘው ቅዱስ ይሆን ዘንድ ሊጥር ይገባል ስለዚህም ማንም ሰው ክቡር የሆነውን የእግዚአብሔር ፍጡር ህይወት ማጥፋት መብት የለውም እንደ እስላም ሃይማኖት አገርን መውደድ ከእምነት አንዱ ነው ሀገራችንን ለማፍረስ የተነሳ ጠላት ያለ ጥርጥር ሃይማኖታችንን ለማጥፋት መነሳቱ አይቀሬ ነው የምንጋዛበትን የአላህን ቤት መስጅድን በከባድ መሳሪያ መምታቱን እየሰማን ነው ይህንን መታገስ የሚችል ሙስሊም ፈጽሞ የለም እንደ ኢትዮጵያዊነታችንም ሀገራችን የምነታችን የእምነታችን አንድ አካል በመሆኗ ለመጋደልና ጁንታውን ለማጥፋት ቆርጦ መነሳት ግዴታችን ነው በድጋፍ ሰልፉ ላይ የሀገር አንድነትን የሚያወሱ ስነ ጽሁፎች ወታደራዊ ትርኢቶችና መፎክሮች ቀርበዋል ዘገባው የባልደረባችን ወልደ ገብርል ላቀው ነው